በርዬ ሸረረው በርዬን መርቆ የበሬን ውለታ ንጫዋት መተው ስሜ ነው ኃይለ ጊዮርጊስ ይባላለሁ። የምንጃር ሸንኮራ ወረዳ በቦሎ ስላሴ ቀበሌ የእንስሳት ሀብት ልማት ባለሙያ ነኝ። በእኛ ቀበሌ ላይ ዛሬ ላይ የማሳያችሁ የወተት ላም እርባታ አያያዝና እንክብካቤ እንዲሁም አጠቃላይ ያለው አያያዝ አቶ አርሶ አደር አበባ እየለጋ ነው መወስዳችሁ። ጥቅል እንደኛ ቀበሌ የነበረው ነገር ከዚህ ከወተት ላም እርባታ እንክብካቤ ጋር ተያይዞ አውለሽ ግቢ በሚል አሰራር ወይም ይሄ መኖ ሳይሰጡ ወተትን የመጠበቅ ወይም እርባታው እንዲሰፋ የመፈለግ ነገር ነበረ። ግን አንዳንድ አርሶ አደሮች እንደኛ ቀበሌ ሞዴልና ሊያስተምሩ የሚችሉ እንደ አበባ እየለ አርሶ አደር ጋ ተሞክሮችን በመለዋወጥ አሁን ላይ ጥሩ እንቅስቃሴ እየተጀመረ ያለበት ሁኔታ ነው ያለው እና እንደኛ ቀበሌ ዞሮ አሁን አበባ እየለ በዛ መልኩ እኛ በምንጠብቅ ወይም በአሰራር መልኩ እየሰራ ያለ አርሶ አደራችን ነው። ወደ ሶስት በርዬ ሸረረው በርዬን መርቆ የበሬን ውለታ ንጫዋት መተው ዳቦ በገበታ በዋንጫ ጋጋታይ በርዬሆ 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 ሰላም እንዴት ነህ? ሰላም እግዚአብሔር ይመስገን። ስራ እንዴት ነው? ስራ ጥሩ ነው። ያው እናንተ በእንትን ባላችሁን መሰረት ነበር የበለጠ አሁን እኛ ምግብ ተጨማሪ ምግብ እየሰጠን ጥሩ ውጤት ነው የምሰጠን። ጥጃውም ቆንጆ ነው፣ ላሟም ያው ቆንጆ ሁኔታ ላይ ነው ያለችው። በዚህ ሁኔታ እንቀጥላለን። ወተቱም ጥሩ ነው፣ ቅቤዋም ጥሩ እየመጣ ነው አሁን። ስለዚህ የበለጠ በኛው በንትን ኮፍቾ ቤትም ስለምንጠቀም ከምግባችን ከቤትም ስለምንጠቀም ጥሩ ውጤት ላይ ነው። ምናልባት ያው ዞሮ አቢ ከዚህ ጥቅል ያለውን አሰራር ያየሁበት ሁኔታ ነው ያለው። ከዛ ባሻገር ግን ይሄ ከፍተኛ ወተት ለማግኘት ያው የውሃ አጠቃቀማችን በጥፍ መጨመር ስላለብን ከዚህ በፊት ውሃ የውሃ አሰጣጥ እና እንዲሁም ያው ቅድሚያ ክትባት አስከትቦ የሕክምና ክትትል ከማድረግ አኳያ በምን መልኩ ነው እየተሄደ ያለበት? ያው ውሃም ግቢ ቧንቧ ስላለ ያው እየሰጠዋት ነው። በደንብ ትጠጣለች፣ ፍሳሽ እንድትሰጥም ከእንደገና በተለያየ ነገር በዱቄትም አሸት ስናደርግላት የበለጠ ሁለቴም ሶስቴም እንሰጣታለን። ውሃ መጠጣቱ ጥሩ ነው። ቅድም ያነሳው ሀሳብም የአካባቢው እንደ የተከሰ በሽታ የተከሰተ ካልክ ያው ባለሙያ ስላለን በየወቅቱ እየታከመች ነው። ሁሉም ነገር ሰውነታቸውም ሲቆሽሽ ያው በአለማጠቢያ እየታጠበይም ነው። ያለችበት ደረጃ አሁን ደህና ነው የተባለው። እንደውም ሰውነቷ በጣም እየጨመረ ነው ነው እንጂ ሌላ ነገር ምንም አይነት እንትን የለም ባለሙ። ከዛ ውጭ ያው ቅድም ካልኩ ውጭ የዚህ የቤት አያያዝ ንጽህናው ለወተት ላሚያው መያዝ ስላለበት ከቤት ንጽህናው ጋር ና ከአለባ ጋር ተያይዞ ምናልባት እንደዚህ ወደታይ እጅግ ከመጎተቴ በስነ ስርዓት ከማለባ አኳያ እንዴት ነው ያው ንጽህናው? እንደምታየው ከላይ ጆንፕሬን አለው። ለዝናብ ለንፋስም ለእንትንም ጥሩ ነው። እንደገና በረታቸውም እና ቤታቸው ስታይ እበት በሚጥሉ ሰዓት እበታቸውን እንሰበስባለን። ሽንታቸውም ወደዛ እንዲፈስ እናደርጋለን። ሌላው ነገር ያው ምግባቸውም ሌላ ዶሮ ምንም እንዳይጭረው እንትን እንዳይገባበት ያው እንደዚህ አይነት ነው የተሰራው። ያው ዘመናዊ ነው ብለን ነው እንትን ያለው። ደግሞ ተዚህ የበለጠ ካለ እንግዲህ ለማሻሻል የበለጠ እንሞክራለን፣ ያየነውን ለመተግበር እንጥራለን። እና አሊቡ ምናምን እኔ የአሊብ እንትን የለብኝም። ከተለምዶም ከሳይንሱም ጋር በፊት ምን የሚታለበው ዝም ብሎ እጅም ሳይታጠምን ነበር። አሁን የመጀመሪያ የላሟ ጡት ይታጠባል፣ እጄን እታጠባለሁ። እንደ በፊቱ እንዲህ መሳብ ሳይሆን ጭምቅ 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 እንደዚህ እና እንደዛ ስለሚሆን ጡቷም አይጎዳም፣ እጄም አይ እጅ ጥርት እንዲል ቆሻሻ እንዳይገባ እንደዛ ነው የምታደርጉት።
አጣየን ምሳል ነው እንደዛ ነው መሰለኝ ማለብ ያለባችሁ ሁሉ ግዜ ነው ያልመረመ በርየሽራራው በርየን መርቆ የበሬን ለታ ንጫት መታ ዳቦ በገበታ በዋንጫ ጋጋታይ በርየሆ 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 እሺ ክትባት በሽታ ሳይከሰት በፊት ነው ክትባት ምንሰጠው ባለሙያም ስላለ በየወጡ ቅርብም ስለሆነ ያያል ከእንደገና ምግብም እንዲህ ስላት የምግብ መርፌም ትሰጣለች እና ምግብ ምንሰጣት የተለያየ ምግብ ነው ያው አርሶ አደር ስለሆነ ገለባም አለን ጭድም አለን ገለባውን በፊኖ በዱቄት እንደዚህ እያሸን እርጥባት በአዘል እያደረግን እንሰጣታለን ያን ሙጥጥ አድርጋ ትበላለች ሰውነቷም እንደሚታየው ጥሩ ደረጃ ላይ ነው ያለችው ምርቱም የምሰጠው ምርት በጣም ጥሩ ነው ልጁም ያኛው ያየው ሁለተኛ እንት ነው የተወለደው በቅርብ አመት ነው ቶሎ ቶሎ እንትን የምትለው ስለዚህ ደና አንተ አንተ ጋር ያየነው ነገር የዚህ ወስና ማያዝና እንክብካቤ በጣም አሪፍና ሊበረታታና ሊቀጥል የሚችል ነገር ነው ምናልባት ያው ይታወቃል ከአንተ ግን ተምረው ይሄን እየተገበሩ ወይም እየገቡ ያሉ አርሶ አደሮች አሉ ወይ ካንተ ተምርስ ወይስ ነኝ አርሶ አደሮች ያልገቡ አርሶ አደሮች እንዳንተ እንዲሰሩ ምን እኔ ምሰጠው ሐሳብና እንደ ምክር መመክራቸው እንት ለዚህ አካባቢ ላሉ አርሶ አደሮች ስራ ከሰራን ሰው የማይለወጥ የለም ምክንያቱም አሁን እንደምታየው ጎን ለጎን ነው ያው በስራ በተውጣጣረ እንት ነው ውስጥ ቤት ሰራለው ዝጋ ለዶሮችን ሰራለን ያው ልጆቹ ያገዙኝ ዝጋ ይወተት ላማለ እቺ እነኚህ እርሻቦሮች አሉ እነዚህ ድለባም አሉ ከኋላ እንደምታየው ጎን ለጎን ምንም አይከብዱ ከተሰራ የማይሰራ ነገር የነኚህ የድለባ ከብቶች እበታቸው ተጠፍጥፎ ማገዶ ይሆናል አ የነኚህ የወተት ላምም እንትን ብትን እበቷ ተጠፍጥፎ ምግቧን ትችላለ ግን ያ አለ መስራት ነው ትልቁ ነገር ከሰራን ማንንም እንትን የማይል ነገር የለም ጎን ለጎን አብራሽ ጣምራ መስራው ስራ ለዛ ጋውን የዶሮ ለዶሮቹ በተን ተከብቶቹ ተረፈው ለዶሮቹ ተረፈው የዶሮቹን ኩስ እንደውም ለአሁን ለማደለቢያ እየተጠቀምነው ነው ያንን ራሱ ፋጉሎ ሲወደድ ወደዚህ ብንጠቀመው በጣም አሪፍ ነው ብዬ ነው ማለት ስለዚህ ሰው አንድ ነገር ብቻ ተሚሞክር የተለያየ ነገር ቢሞክር ብዙ ነገር ውጤት ይመጣል ብዬ ነው ምትለው አሁን እንደዚህ የባሊ ለላሞችን የፈረጅ ላሞችን ብንሞክር በዱሮ ባበሻ ላም ከምንጠቀም ጥጆቻቸው ቶሎ ያድጋሉ የወተት ምርታቸው በጣም አሪፍ ነው እነዚህ ዶሮቹም በሁለት ወር በሶስት ወር የማደግ እንትን አላቸው በባለፈው ነግሬ ያለው እነኛም ቦሮች ጥሩ እንትን ብዬ ጥሩ ውጤት አግኝቻለሁ አሁን ደግሞ ያው አንድ አራት ከብቶች አስገብቻለሁ ለፋሲካ ለማድረስ ያው በት በት እያልኩ ነው እንግዲህ የሙያ ድጋፍም አንዳንዴ ከእናንተ እፈልጋለሁ እንግዲህ ይህን በልምድ ግርግም ከድንጋይ የተጠረበ ነበር ዶሮች እየገቡ እዛ ዶሮ ከነካው እነ ከብቶች የመብላት እንትናቸው በጣም አናሳ ነው ስለዚህ ይሄን ገንዳ ሰራንላቸው ምግብ አሁን እንደምታውት እዚህ ገለባ አንድ ገለባ አይባክንም በፋጉሉም አይባክንም ውሃ ብናረግበት ውሃም ገንዳ ያጠጣል ስለዚህ በጣም አሪፍ ነው እና እኔ ሰው እንደውም እንደዚህ ቢጠቀም ጥሩ ነው ብዬ እኛ ቤት አሁን እንደምታውት ይሄንን እንትን እንደምንል ስራ የወንድ የሴት የሚል ስራ የለም የወንዱን ስራ ሴቷ ሰራለች እንደምታውቁት የሴቱን ስራ ወንዱ አቤ ዛሬ ላይ አንተ ላይ ያየነው በዚህ ቦት ትራም እርባታ ዙሪያ መተን በጣም አሪፍ ነገር አለ ከዚህ ከገንዳ አሰራሩና ከወተት ላም አያያዝ እንክብካቤ ክትባት መስጠት የተጨማሪ መኖ መስጠት ወተት ማምረት ሁሉንም ያየነው ነገር ጥሩ ነው ከዛ ደግሞ ባሻገር ለየት ያለ ነገር ያየነው ኢንተግሬትድ የሆኑ ስራዎችን መስራት እንትሳቱ ዘርፍ ሁሉንም ዶሮ ከዛ ጋር የዶሮቹን ኩሳውቱ ለከብት መኖነት ከከብት ማድለቢያነት የድለቦች የተራረፈው ለወት እንደዛ አጣምሮ መስራትና ተጨማሪ መኖ ሰጥቶ መስራት ያው በእኛ ቀበሌ ላይ በጣም ያልተለመደና እንደወረዳም ያለው ነገር በብዙዎች ያልሰፋ ነገር ነውና አንተ ጋር ደግሞ ለየት ያለ ነገር አይተናል ስለዚህ በጣም አሪፍ ነው አሻ ቢስላ ደረክልኝ ነገር ሁሉ በጣም አመሰግናለሁ ዞሮ በጣም ጥሩ ነገር ነው የሰራው ያው የሙያችን ተቀበለ በዘልክ መስራት በጣም እናመሰግናለን በእኔና በሙያዬ ስም በጣም አመሰግናለሁ ሰላም እሺ እኔም ያው እየመጣ እንደዚህ በመከታተላችን አንዳንድ ተከማማርጋችሁ በጣም አመሰግናለሁ ያው ስልክ ስላለ ደውልልሃለሁ ያለው ነገር ቢሮም መጥቼ ያለው ነገር መጠየቅ እጠይቃለሁ ቻው እሺ የሚቸግር ነገር ካለ በስልክ መደወል
እሺ ተከለው በዛሬው ለት እንዳያያችሁት በዚህ ቦታ ሰላም እርባታ አንክብካቤና ያያዝ ላይ ያው ሰፊ ነገር አይተናል። ከዛው ውስጥ ሊዘነጉና ሊቀሩ የማይገባቸው ጉዳዮች መጀመሪያ ያው የወተትላም ከቤት አሰራር ነው የምንጀምረው። ያው ትክክለኛ ነገር ከጀመር ይሄን ለመስራት ያው የመጀመሪያ እንዳልኳችሁ የቤት አሰራራችን የላሚቷን ደህንነት በተጠበቀ መልኩ ከፀሐይ ከዝናብ ከሌሎች ነገሮች ተጓዳኝ ነገሮች የተጠበቀና በሳይንሱን መሰረት ያደረገ ለአንድ ላም 2.5 ካሬ ሜትር ቦታ ስፋት ያለው ሆኖ መመገቢያ ገንዳ መጠጫ ያለው ልክ እንደምትመለከቱት በዛ ልክ መሰራት መቻል አለበት። የቤት አሰራሩ በዛ ልክ ከሰራን በኋላ የቤት አሰራሩ በራሱ ለአያያዝ እንዲመቸን ድሬኔጅ ያለው ወይም ማፋሰሻ ያለው መሆን መቻል አለበትና እሱን ተጠብቆ ከሰራን መጀመሪያ መሰረቱ ያ ነው። ከዛ ውጪ ሊሆን የሚችለው ያው የወተት ላም ስንሰራ ቀደም እንደተባለው እንትን ምርት ለማግኘት አመጋገባችንን ማሻሻል አለብን። ምናልባት እንደ ሳይንስ ወደ 3ና 4 አይነት የሚሆኑ የአመጋገብ ስነ ስርዓት አለ። መጀመሪያ ያው ይሄ ኃይል ሰጪ የሰውነት መጠበቂያ ፕሮቲን ይዘት ያላቸው የበሽታ ተከላካይነት ያላቸው ምግቦችን የኢንዱስትሪ ተረፈ ምርት የሆኑትን እነ ፍሩሽካ፣ ፋጉሎ፣ ፊኖ በተጨማሪነት ማብላት መቻል ገለባ፣ ጭድን፣ ድርቆሽንም ሊሆን ይችላል፣ በዩሪያ ትሪትመንት ሊሆን ይችላል፣ በሞላሰስ ሊሆን ይችላል። በተለያዩ መኑ ማሻሻያ ዘዴዎችን ተጠቅመን መኑን እያሻሻልን የአመጋገብ ስርዓታችንን መጠበቅ ዛሬ ያያችሁትን የሞዴል አበባ አየለን ተግባራት ወደ ተግባር እንደምቀይሩና እንደምትማሩበት ተስፋ አደርጋለሁ። በርየሽ ሸረራ